ተወደዳችሁና የተከበራችሁ የስማርት ወርልድ ቤተሰቦች እንደምን አላችሁ? ዛሬ ስለ ፔስት ስፔሻል እንነጋገራለን። እንግዲህ ብዙ ጊዜ በተለምዶ ስፕሬድሺት ላይ ወይንም ደግሞ ኤክሴል ላይ የሰራናቸውን ቴብሎች ወይንም ዴታዎች ወደ ፕሬዘንቴሽን ስናዘጋጅ ወደ ፓወርፖይንት በምንወስድበት ጊዜ በቀጥታ ስፕሬድሺታችን ላይ የሰራነውን ቴብል ወደ ፓወርፖይንታችን በመሄድ ፔስት እናደርጋለን። ሲምፕሊ እቺን በተን በመጫን ወይንም ኮንትሮል ቪ በመጫን ፔስት እናደርጋለን። ኮንትሮል ቪ በምንጫንበት ጊዜ ወይንም ፔስት በምናደርግበት ጊዜ በምትመለከቱት መልኩ ሶርስ ፎርማቱን ባልጠበቀ መልኩ ፔስት ያደርግብናል። እዚህ ጋር እንደምትመለከቱት ስፕሬድሺታችን ላይ ሄዲንጉን ጥቁር እንዲያቀልመው ነበር ያደረግነው። ይሄንን ሶርስ ፎርማት እዚህ ጋር እንመለከትም። ሶርስ ፎርማቲንጉን መጠበቅ በምንፈልግበት ጊዜ በቀጥታ ፔስት የሚለው ስር እንሄድና የተለያዩ ፔስት ኦፕሽኖች አሉ። ሁለተኛ ላይ ኪፕ ሶርስ ፎርማቲንግ የሚል አማራጭ እናገኛለን በፔስት ኦፕሽኑ ስር ማለት ነው። ይሄንን በምንጫንበት ሰዓት በቀጥታ ሶርስ ፎርማቲንጉን በጠበቀ መልኩ ወይንም ደግሞ ስፕሬድሺታችን ላይ ባዘጋጀነው ፎርማቲንግ አይነት መልኩ በቀጥታ ፓወርፖይንታችን ላይ ፔስት ያደርግልናል ማለት ነው። ዛሬ ግን ይሄን እንግዲህ አብዛኞቻችን የምንጠቀመው ስልት ነው። ዛሬ ግን ልነግራችሁ የምፈልገው ነገር ምንድነው? በቀጥታ እንደምትመለከቱት እዚህ ላይ እያንዳንዱን ዴታ ኤዲት ማድረግ እንችላለን ብንፈልግ ሄዲንጉን አሊያም ደግሞ እዚህ ውስጥ የተቀመጡ መረጃዎች ኤዲት መደረግ የሚያስፈልጉ ካሉ ኤዲት ማድረግ የሚቻልበት ኦፕሽን እዚሁ ጋር አለ። ነገር ግን አንዳንዴ እዛው ስፕሬድሺቱ ላይ የምንሰራቸው ነገሮች የምናደርጋቸው አፕዴቶች በቀጥታ ፓወርፖይንታችን ላይ መተን እኛ አፕዴት ማድረግ ሳይጠበቅብን እዛ ላይ የምናደርጋቸው ኤዲቲንጎች ወይንም ማስተካከያዎች ኢሚዲየትሊ አውቶማቲካሊ ፓወርፖይንታችንም ላይ እንዲመጡ እንፈልጋለን እና እሱን ላሳያችሁ ወዳለሁኝ እንድትከታተሉኝ ጋብዛለሁ። እንግዲህ በቀጥታ እንደምትመለከቱት ስፕሬድሺታችን ላይ ሄደን ቴብላችንን ኮፒ እናደርጋለን። ኮፒ ካደረግን በኋላ ቀጥታ የምንሄደው ወደ ፓወርፖይንታችን ነው። ፓወርፖይንታችን ላይ እንሄድና እዚህ ሆም ስር ፔስት ማድረጊያው በተን ስር ፔስት ስፔሻል የሚል አማራጭ እንመለከታለን ከስር በኩል ማለት ነው። ፔስት ስፔሻል የሚለውን ስንጫን እዚህ ጋር የተለያዩ አማራጮች አሉ እንደምትመለከቱት። ከሱ ስር ፔስት ሊንክ የሚለውን ክሊክ እናደርግና ወይንም ደግሞ እንመርጥና በቀጥታ ኦኬ እንለዋለን ማለት ነው። ኦኬ ስንለው በቀጥታ ስፕሬድሺታችን ላይ የነበረውን ቴብል በኢሜጅ መልኩ በቀጥታ ፓወርፖይንታችን ስላይድ ላይ አምጥቶልናል። እዚህ ጋር ኤዲት ማድረግ ብንፈልግ ኤዲት ማድረግ አንችልም። ነገር ግን እዚህ ላይ ኤዲት ማድረግ ብንፈልግ ለምሳሌ ታይትሉ መቀየር ብፈልግ በቀጥታ የሚወስደኝ ወደ ሶርስ ፋይሉ ነው፣ ወደ ኤክሴል ሺቱ ነው የሚወስደኝ ማለት ነው። ለምሳሌ እዚህ ጋር ኤክሴል ሺቱን ኮንታክት ታይም ነው የሚለው። ይሄንን አብርቤት አድርጌ ሲቲ ብዬ መጻፍ ብፈልግ በቀጥታ እዚህ ጋር እንደምትመለከቱት ኤዲት አድርጌዋለሁኝ። ፓወርፖይንቴ ላይ ግን ኤዲት አላደረኩም ማለት ነው። እዚህ ጋር ስፕሬድሺቴ ላይ ወይንም ደግሞ ኤክሴል ሺቴ ላይ አፕዴት የማደርጋቸው ነገሮች በሙሉ ወደ ምን ይሄዳሉ ማለት ነው? ፓወርፖይንታችንም ላይ በቀጥታ አውቶማቲካሊ እኛ ፓወርፖይንታችን ላይ ኤዲት ማድረግ ሳይጠበቅብን አፕዴት ተደርጎ እናገኛቸዋለን ማለት ነው። እንደምትመለከቱት እዚህ ጋር ሶስተኛው ኮለመን ላይ የነበረው የሄዲንግ ታይትል ኮንታክት ታይም ሲል የነበረው ሲቲ ሆኗል ማለት ነው። በተመሳሳይ መልኩ እዚህ ጋር መተን አሁንም እንግዲህ ኮንታክት ታይሙ በሚኒት ነው እዚህ ጋር የተቀመጠው። በአወር መግለጽ ብንፈልግ በሰዓት እንዲገለጽ ብንፈልግ እዚህ ጋር ለምሳሌ 60 ደቂቃ ነው የሚለው፣ ያ ማለት 1 ሰዓት ነው። 120 ደቂቃ ነው የሚለው እዚህ ጋር፣ ይሄ ማለት 2 ሰዓት ነው። 180 ደቂቃ ይላል 3 ሰዓት ነው። 240 ደቂቃ ይላል 4 ሰዓት። በተመሳሳይ መልኩ 1 2 3
4 again 1 ሰዓት ይሄም 2 ሰዓት እዚህ ጋር አሁን ሶስተኛውን ኮለምን ላይ ያሉትን መረጃዎች በሚኒት ተገልጾ የነበረውን በሰዓት እንዲገለጽ በመፈለጋችን አፕዴት አድርገናል። እዚህ ጋር አፕዴት ያደረግነው ነገር ፓወርፖይንታችን ላይ ቀድመን ስለወሰድ ነው በተለመደው ዳታዎቻችንን እዛ ላይ የመውሰድ ትሬንድ ሄደን አፕዴት ማድረግ ሊጠበቅብን ነው። ነገር ግን አሁን ባየነው የፔስት ስፔሻል ትሪክ አማካኝነት ግን በቀጥታ እዚህ ስፕሬድሺታችን ላይ የሰራናቸው አፕዴቶች በቀጥታ ፓወርፖይንታችን ላይ ሄደው እንመለከታቸዋለን ማለት ነው። እንደምትመለከቱት እዚህ ቴብል ላይ ሶስተኛ ኮለመን ላይ ተቀምጠው የነበሩ በሚኒት ተገልጸው የነበሩ መረጃዎች በቀጥታ ስፕሬድሺታችን ላይ አፕዴት ስላደረግነው ፓወርፖይንታችን ላይ የተወሰደው ዴታም ላይ አውቶማቲካሊ አፕዴት ተደርጎ እንመለከታለን ማለት ነው። እጅግ ጠቃሚ መረጃ እንደሆነ ተስፋ አደርጋለሁ። አመሰግናለሁ።